ጤና ስጥልን ውድ አንዳፍታ ቤተሰቦች እንዴት ናችሁ? የአንዳፍታ እለታይ ሊጥንቅር እንደሚከተለው ተረምጥታላችሁ። ጀነራል ብርሃኑ ጁላ ተመልሰዋል። ንግግራቸው ጀነራል እኮ አይናገሩ ያስብላል። የኢትዮጵያ ሀገር መከላከያ ሰራዊት ምክትል ጠቅላይ ታማዦር ሹምና የኦፕሬሽን ዘርፍ ኃላፊ የሆኑት ጀነራል ብርሃኑ ጁላ ወቅታዊ በሆነ ጉዳይ ዙሪያ ከፋና ብሮድካስቲንግ ኮርፖሬት ጋር ቃለ ምልልስ አድርገው ነበር። በዚህ ቃለ ምልልስ ካነሷቸው ወሳኝ ጭብጦች መካከል እናንተ ብታደምጧቸው ብለን ያሰምንባቸውን ጉዳዮች በጥቂቱ አዝጋሽተን እንደሚከተለው እናስደምጣችሁ። ኢትዮጵያ አያሌ ጫናዎችን ተቋቁማ ዋይሙላች የጀግኖችና ያርበኞች ሀገር ናት ብለዋል። ሰራዊቱ ግብጽ የምትደቅነውን አደጋ እንዴት ይመለከተዋል ለሚለውም ታሪክና ጣቅሰው ምላሽ ሰጥተዋል። የክልል ልዩ ኃይልም ልጓም ሊበጅለት ይገባል ብለዋል። በተለይ የትግራይ ክልል ልዩ ኃይልን በተመለከተ ስብስቡ የአረናም የትዴትም የህዝቡም መሆን አለበት ይላሉ። ለዋት ደግፎ አረናን ካሳደደ አብዲሊን መድገም ነው ሲሉ ተናግረዋል። በኔ ደረጃ አባይ ግድብ ተሸጠ ማለት የህፃን ጨዋታ ነው፣ ምክንያቱም እኔ እዛ ሰራዊት አለኝ ሲሉም ተናግረዋል። ሰራዊቱ ከለውጥ በፊት የብሔር አድሎ እንደነበረበት ማምነዋል። የጋምቤላ ሶማሊ ጀነራሎችን ወደፊት ማየት እንፈልጋለን ሲሉም ተናግረዋል። በዝርዝር እንመልከተው። የክልሎችን ልዩ ኃይልና ትጥቅ በተመለከተ የተናገሩትን እናስቀድም። ክልሎች ልዩ ኃይላቸውን ትርኢት እስከማሳየት ደርሰዋል። የሚሆነው ደግሞ መከላከያ ሰራዊቱ በቅርብ ርቀት ባለበት ቦታ ነው የሚል ጥያቄም ቀርቦላቸው ነበር። ጀነራሉ በመሳሌ ጀምረው ለዚህ ጥያቄ ምላሽ ሰጥተዋል። በአብዲል ጊዜ በሶማሌ ክልል የነበረው ልዩ ኃይል የራሱን ህዝብ በጅምላ ጭፍጨፋ የጨረሰ ነው ይላሉ። ያ ኃይል በሶማሌ ህዝብ የሚፈራ ጎረቤት ክልሎችም በስጋት የሚመለከቱት ነበር ያሉ ሲሆን በክልሉ በርካታ ጅምላ በቀብር አለ። ይሄ በደርግ ጊዜ ተፈጸመ ሳይሆን በአብዲል ጊዜ ነው። ያና መራር ሲያጅበ ነበር የፌደራል ሌባ ቡድንም ነበር። ይሄ ሲታሰብ ያስፈራል። የህዝቡም ስጋት ትክክል ነው ይላሉ። ያ ቡድን ተመተው እንደገና ተዋቅሮም የህዝብ ሆኗል። ከህዋት ልዩ ኃይል ትርኢት ጋር ተያይዞ ግን የፌደራል መንግስት ጦር ያደራጀው ትግራይ ክልልን ሊወጋ አይደለም። ሐሳቡም ከጅምሩ ስህተት ነው ያለ ሲሆን ሰራዊቱ ሊወረን ነው በሚል የሚዘመረው መዝሙር ትክክል አይደለም። መከላከያ ተደራጀው የትግራይን ህዝብ ሊወጋ በክልሎች ላይም ጦር ሊያዘምት ሳይሆን የሀገርን ዳር ድንበር የህዝብን ደህንነት የኢትዮጵያን ህልውና ለመጠበቅ ነው ያለ ሲሆን ጠቅላይ ሚኒስትሩም ከክልሎች ጋር ጦርነት እንደማይኖር በግልጽ ተናግረውታል። ተረት ተረት ነው ሲሉም አጣጥለውታል። ትግራይ ክልል የክልሉን ጸጥታ ኃይል ማደራጀት መብት አለው። ነገር ግን ሚሊሻ የሚያሰለጥነው የፌደራል መንግስትን የጎረቤት ክልልን ለመውጋት ከሆነ ይሄ እጅግ ስህተትና አደገኛ ነው። ያ ግን ሲሆን እናየዋለን ሲሉም ተናግረውታል። ኦሮሚያ፣ ሶማሌ፣ አማራ በርካታ የሻለቃ ኃይል አላቸው። እነዚህ ክልሎች ልዩ ያለሰለጠኑት እኮ የህግ የበላይነትን ለማስከበር እንጂ የፌደራል መንግስት ገና ለገና ይወረናል በሚል እሳቤ አይደለም ሲሉም ይናገራሉ። ትርኢት ማሳየት የተባለ ጉዳይ AK-47 ታጥቆ የመከላከያም ሆነ የማዕከላዊ መንግስቱ ስጋት ሊሆን አይችልም። ያ ኃይልም ሆነ ትጥቅ ድሮም ነበር። አዲስ የሰለጠነ ኃይል ተቀላቅሎ ሊሆን ይችላል። ማሰልጠንም ሆነ ሾው ማድረግ ግን ለእኛ ስጋት አይደለም። ህግም እንዲያሰለጥኑ ይፈቅድላቸዋል ነው ያሉት። ነገር ግን የክልል ልዩ ኃይል መጠኑም ሆነ ትጥቁ በህግ መገደብ አለበት ብለዋል ጀነራል ብርሃኑ ጁላ። ለምሳሌ እንደ አብዲል አይነት እብድ ሰው ከመጣ ያሰጋልና ባይናቸው። ለምሳሌ በትግራይ ያለው ልዩ ኃይል የህዋት ብቻ ሳይሆን ያረናም የትዴትም ሆነ አለበት። የህዝቡን ደህንነት የሚጠብቅ እንጂ ህዋትን ደግፎ አረናን የሚያሳድድ ከሆነ ይሄ የአብዲል አይነት አካሄድ ነው፣ አብዲልንም መድገም ነው ሲሉ ተናግረዋል። ምናልባት የወታደራዊ ሰልፉ ከመስከረም 30 በኋላ መንግስት የለም መከላከያውም አሁን ላለው መንግስት አይታዘዝም ከሚለው እሳቤ የመነጨከውንስ ለሚለው ጉዳይም ከመስከረም 30 በኋላ መንግስት የለም ሲሉ የነበሩትን ሰዎች እናቃቸዋለን። ሐሳብ ማቅረብ መብታቸው ቢሆንም አንድ የተሳሳቱትና ማን ወንኩበት ጉዳይ ግን መከላከያው አይታዘዝም ያሉት ነገርን ይላሉ። ምርጫ ያራዘመው ፌደሬሽን ምክር ቤት ነው። ምርጫ ተራዘመበት ምክንያትም አሻማ አይደለም ማንንም ሊያታልልበት አይችልም ያሉ ሲሆን ህገ መንግስታዊ አካሄዱን ጠብቆ ነው ብለውታል። መከላከያው የሚታዘዘው ህገ መንግስቱን ነው። መንግስት ነው ብሎ ለሚመጣ አካልም መከላከያው የምንጠይቀው የታለ ህገ መንግስታዊ ስልጣን ብረን ነው ሲሉ ተናግረዋል። በሀገሪቱ ከሰሞኑ ተከስቶ የነበረውን ጸጥታ መደፍረስ ተከትሎም ሰራዊቱ የክልሎችን ወቅታዊ ጸጥታ ሁኔታ እንዴት ተመለከተው ለሚለው ጥያቄ የሀገሪቱ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ በቅርብ በሰጡት መግለጫ ከዚህ በኋላ መረር እንላለን ህግ ለማስከበርም ትዕግስታችንን ጨርሰናል ብለው ነበር። አንዳንድ ሰዎች ግን እስከዛሬ የት ነበርክ ብለው ለማጣጣር ሞከሩ። መከላከያ ሰራዊቱ ሀጫልሁ እንደሳ ይገደዳል ብለው
አይተነብይም እኮ ስለ ሀገር ሉዓላዊነትና ዳር ድንበር መከበር ማን ሀገራችንን ሊወር ይችላል የሚለውን የደህንነት ጉዳይን ጅም ይከታተለው ጎረቤት ከጎረቤት እንዳይጣላ አይጠብቅም መኪና የሚያቃጥል ባንዳ አይጠብቅም ተልኮም አይደለም ያለ ሲሆን ለክልሎች ጸጥታ የራሳቸው ፖሊሶች አሉ። ካቅም በላይ ከሆነ ፌደራል ፖሊስ አለ። ከዚያ በላይም ከሆነ መከላከያ ይጥራል እንጂ እንዲያው በደፈናው ሰራዊቱ ዘው ብሎ አይገባም ብለዋል። የአርቲስቱ ግርያ ተከትሎ ጉዳዩን ወደ ሀገር ማፍረስ ኢትዮጵያን ሙሉ በሙሉ ወደ ማንደር ሲገባ መከላከያው ገብቶ አረጋግቷል። ሰላምም አስጠብቀናል ያለ ሲሆን በዚህም እንኮራለን ወደፊትም ጠንክረን እንቀጥላለን ያሉት ከተቆጣጠርንበት ለት ጀምሮ ሀገሪቷ ከጫፍ እስከ ጫፍ ሰላሙን አለች። ይሄን ማመስገን ሲገባው የሰራዊቱ ተልኮ ያልገባው ሁሉ ሲያምቦጫርቅ ይውላል ያሉት በተደጋጋሚ አመጽ የሚጠሩ አሉ። ያ ሁሉ የሰነፍሪታ ግን በህዝቡም ቢታም ከሽፏል ሲሆን መከላከያውም ህገ መንግስታዊ ግዴታውን ይወጣል ያሉት የኢትዮጵያ ህዳሴ ግድብን ወቅታዊ ሁኔታና ከዚህ ቀደም ህዳሴ ግድቡ ተሽጧል ስለሚባለው ጉዳይ የተናገሩት ጀነራል ብርሃኑ ጁላ ግድቡ ተሽጧል የሚባለው ጉዳይ የህፃን ጨዋታ ተረት ተረት ነው ይላሉ። እኔኮ እዚያ ሰራዊት አለኝ። በየቀኑ የግድቡን ሁኔታ የቴክኒካዊ አካሄዱን የግድቡን ፕላን እስከ ግንባታው ድረስ ጠንቅቄ በየቀኑ ከታተላለሁ። እንዴት ግድቡ ይሽጣል ብለው ሽማግሌዎች ሳይቀሩ ሲናገሩ ያሳፍራል። በኔ ደረጃ ግድቡ ተሽጧል አልተሸጠም የሚል የህፃን ጥያቄ ሊቀርብልኝ አይገባም። በግንባር የድርድሩን ሁኔታም የህዳሴ ግድቡን ግንባታም እከታተላለሁና ሲሉ አጣጥለውታል። የግብጽ ስጋት ድቀናና በአራቱም የኢትዮጵያ ማዘናት መክበብ የዳሴ ግድብ ግንባታም እንዲጨናገፍ የሚደረገው ሲራ በቅርቡም በፑንትላንድ አዲስ የጦር ሰፈር የመገንባት ጉዳይ ሰራዊቱ እንዴት ይመለከተዋል በሚልም ተጠይቀው ነበር። ጀነራል ብርሃኑ ጁላ ይከተላሉ። ከታሪክ በመጀመር ከዛሬ 400 ዓመት በፊት ያባይንውሃ ለብቻቸው ለመጠቀም ስትራቴጂ ነድፈው ሲሰሩ ነበር። ካንዴም ሁለቴ በሀገራችን ላይ ጦር ሰብቀው መጥተው ነበር ይላሉ። ነገር ግን የዛሬ 400 ዓመት ያወጣው ስትራቴጂ ዛሬ በ21ኛው ክፍለ ዘመን ይሰራል ብሎ ማሰብ እጅግ ኪሳራ ነው ሲሉ ነው የመለሱት። ስትራቴጂያቸውን ቀይሩ ብዬ ለመክሮ ወዳለ የሚሉት ጀነራል ብርሃኑ ጁላ አባይን በጦርነትና ውጊያ ማሸነፍ አይቻልም ብለዋል። የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም አክለው ዚህ በርካታ ምክንያት ማስቀመጥ ይቻላል ይላሉ። ዋነኞቹ ምክንያቶች ግን አንደኛው አባይ ባለቤት አለው። ከባለቤቱ ንብረት ለመቀማት መሞከር ውጤቱ ሽንፈት ነው ያለ ሲሆን ሁለተኛው ግን የመልካ ምድር አቀማመጥ ሲሆን ግብጽ ተነስተ ኢትዮጵያ መወረራት ይችላል። ምናልባትም በመካከላችን ያሉትን የጎረቤት ሀገራትን አሰልፈይ ልምጣ ብትልም እንኳን ውጤቱ ሽንፈት ነው። ምክንያቱም ጦርነቱ በኢፍትሃዊነት ላይ የተመሰረተ ስለሆነ ሲሉም አስቀምጠውታል። ጦርነት ጋለው እሱም የውጊያው ምክንያት ፍታይ መሆን አለበት። ምንነሻ ከተሳሳተ ግን የመሸነፍ ድልህ 80% ነው። እናም እሳቢያቸውን ምክንያታቸውን እንዲቀይሩ ለግብጾች እመክራለሁ። አባይን በትብብርና በውይይት ብንጠቀመው ለጋራችን ይተርፈናል ያሉት አሁን ዘመን ተቀይሯል። የዛሬ 300 እና 400 ዓመት ላይ አይደለንም ያለነው። ተለውጠናል። ያለም ስልጣኔም እኩል ቴክኖሎጂ መሳሪያም ሆነ እኩል ሳይንስን የሚያስተጥቅም ባናቸው ጀነራሉ። እናም ባባይ ጉዳይ ላይ ጦርነት ለግብጽ ካለማዋጣቱ በላይ እጅግ ኪሳራ ነው ብለዋል። በጎረቤት ሀገራት የጀመረቻቸው የጦር ሰፈር መገንባት ፈርተን ዋንዳን ሞላ እንድንፈራ በአራቱም አቅጣጫ 360 ዲግሪ ለመክበብ ሞክረዋል። ነገር ግን 360 ዲግሪ ለመክበብ ሞክረዋል። ኬንያ፣ ደቡብ ሱዳን፣ ጅቡቲ፣ ሱዳን በመጨረሻም ሶማሊላንድ ላይ ሞክረዋል። ነገር ግን ይህ ሁሉ ከሽፏል። ኢትዮጵያ ይህን ሁሉ ጫና ተቋቁማ ውሃ የሞላች የጀግኖች ሀገር ናት ሲሉ አስቀምጠውታል። የሰራዊቱን ወቅታዊ ቁመናና ግንባታ በተመለከተ ተጠይቆ የሰጡት ምላሽ ሰራዊቱ ብሔር ተኮር ሆኖ በፓርቲው ግንተኝነት መገንባት የለበትም፣ ይሄ ሰራዊቱን በቁሙ መግደል ነው፣ እንደዚሁም ፕሮፌሽናል ሆኖ መገንባት አለበት በሚል ከለውጥ በኋላ አምነንበት እየሰራን ነው። ሰራዊቱ በብሔር እንዲመነዘር ሙያ ተኮር እንዳይሆን፣ እንደዚሁም የፓርቲ ተጎታች እንዲሆን ጎታች የሆኑ አስተሳሰቦችም ሆነ አሰራሮች ነበሩ ሲሉም ተናግረዋል። ሰራዊታችን ከጎጥ ወጥቶ ብሔር ያለው ሀገር ያለው ዘመናዊ የወታደራዊ ሳይንስ መሳሪያና ትጥቆችን የታጠቀ ሆኖም ተገንብቷል ያሉት ሰራዊታችን በግዳጅ አፈጻጸም አደግን ከሚሉ አንዳንድ ሀገራት የተሻለ ቢሆንም ካለው አቋም አንጻር ግን እጅግ የሚጎሉት ነገሮች እንዳሉ ነው የተናገሩት። ከብሔር ማመጣጠን ጋር በተያያዘም የታችኛው እርከን በብዛት የተሞላው በደቡብ ክልል ተወላጆች መሆኑን ጀነራል ብርሃኑ ያስረዳሉ። በኢትዮጵያ መከላከያ ሰራዊት የታችኛው ክፍል በደቡብ ተወላጆች የተሞላበት ዋና ምክንያት ክልሉ በሰራዊት ምንመራ ጊዜ ኮታውን በሚገባ ሟልቶ ስለሚያመጣ መሆኑን ተናግረዋል። ከፍተኛ መራሩ ማለትም ከሻለቃ እስከ ኮሎኔል ያለው መመጣጠን ግን አሁንም ከፍተኛ ችግር አለበት ያሉት
ጀነራሉ ይሄ ሰፊ ስራ ካልተሰራ በተለይም በስትራቴጂክ እቅድ ማመጣጥን ካልተቻለ ከለውጥ በኋላ ተጠፍጥፎ በሚሰራ ስራ የሚስተካከል አይደለም ነው ያሉት። ምክንያቱም በዚህ ደረጃ ያለውን የብሔር ምጥጥን ለማስተካከል በትምርትና ስልጠና በመተካከት የሚሰራ እንጂ በኮታ የሚከናወን አይደለም ባይናቸው። ጀነራል አከባቢ ካጠቃላይ ስራይቱ አንጻር ጀነራሎቹ ከየት ከየት የመጡ እንደሆነ በሚታይበት ጊዜ ተመጣጣኝ ሆኖ እናገኛለን ያሉት። ከለውጥ በፊት ግን እጅግ የተዛባ እንደነበረ ጀነራል ብርሃኑ ጁላ ተናግረዋል። ይህንን ዝርዝሬ የምናገረው ህዝባችን ዘንድ እጅግ የበዛ ብዥታ ስላለን ያሉ ሲሆን ከዚህ በፊት እንደዚህ አፍረጥርጦ የሚናገር ሰው አልነበረም። በተለይ በኔ ደረጃ የሰራዊት መሪ ሆነው እውነታውን የምናገረው ህዝቡ ሰራዊቱ የኔ ነው እንዲል የኔ ማስተዋጽኦ አለበት የሚል እምነት እንዲያዳብር ነው በማለት ተናግረዋል። ያም ቢሆን ግን አፋርና ሶማሌን የመሰሉ ክልሎች ገና ይቀራቸዋል ባይናቸው። ጋምቤላና ቤንሻንጉል ደግሞ ባንጻሩ እጅግ በጣም እየሰሩ ነው። ጋምቤላና ቤንሻንጉል በቀይ ሰራዊት አባልም መልምለው ይልካሉ ያሉ ሲሆን ከነዚህ አከባቢ የመጡ ጀነራሎችንም ወደፊት ማየት እንፈልጋለን ሲሉ አክለውበታል። ውድ ያንዳፍሰ ቤተሰቦች ልዩ ጥንቅራችን ይስማችሁን ይመስላል። ስለ አደመጣችሁና መሰገንን ሰላም ጊዜ በያላችሁበት።